ይህ የቤተ ክርስቲያናችን የተዋህዶ ድምፅ ነው። እነሆ የምስራች ወንጌል አሁን ጀመረ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ልጆች ምእመናን እንደምን ከረማችሁ? እመን ብቻ እንጂ አትፍራ በሉስ ይላችሁ። የማርቆስ ወንጌል ምዕራፍ 5 ቁጥር 36 አንድ ሹም ነበረ ይላል። ይህ አገረ ገዢ ወይም በአገራቸው ቋንቋ ገዢ አስተዳዳሪ የሆነው ሰው ልጁ ሞተችበት ይላል። ታመመችበት በጠና ልጁ ታማበት ነበር እና አለቃ የሆነ ወይም አስተዳዳሪ የሆነው ሰው ጌታ ልጁን እንደሚያስነሳለት አመነ ነው የሚለው። የድንግል ማርያም ልጅ ያስነሳልኛል ብሎ አመነ። ወደ ጌታም ሄደ ይላል። እስቲ ልባችሁን ከፍታችሁ ወደ ጌታ ሂዱ። ወደ ድንግል ማርያም ልጅ ሂዱ። አልፋ ኦሜጋ ወደ ሆነው ሂዱ። አእምሯችሁን በመሰብሰብ ልባችሁን በመክፈት ሂዱ። ይህ ሰው አምኗል። አእምሮውን ሰብስቦ ልቡን ከፍቶ ልጄን ያድንልኛል ብሎ ሄደ። ስለዚህ ይሄ ሰው የመረጠው መድኃኒተኛ ጋር መሄድ አይደለም፣ ብዙ ገንዘብ ወደሚከፍልበት ቦታ አይደለም የሄደው። ይሄ ሰው ወደ ጌታ ሄደ። ክብር ምስጋና ለመድኃኔዓለም ይሁን። እስቲ እናንተም ወደ ቤተ ክርስቲያን ኑ። ሲጨንቃችሁ ሲያማችሁ እስከ መቼ ድረስ በሁለት ሐሳብ ታነክሳላችኋል? እስከ መቼ ድረስ ሰዎች በሁለት ሐሳብ እያነከሱ ይኖራል? እምነታቸውን ሳያጸኑ የእምነታቸው ጎደሎነት ፈውስ አጥተው መድኃኒት አጥተው እንዲሁ ሲንከራተቱ የሚኖሩ ሰዎች አሉ። እግዚአብሔር ከዚህ ይመልሰን ወገኖች። የሉቃስ ወንጌል ምዕራፍ 2 ቁጥር 10 ስንመለከት ኖ መድኃኒት ክርስቶስ ተወልዶላችኋል ይላል። ደስ ይበላችሁ፣ እግዚአብሔር ይመስገን። መድኃኒት የማንሳሳትበት መድኃኒት ልንበላው ልንጠጣው የሚገባ እግዚአብሔር የተመሰገነ ይሁን። ሰዎች እኮ መድኃኒት ሲያገኙ ኃጢአታቸው ይደመሰሳል። ሰዎች እኮ መድኃኒት ሲያገኙ ከጨለማ ወደ ብርሃን ይወጣሉ። እመን ብቻ እንጂ አትፍራል። እመን። ሰው ሲያምን ይድናል። ይህ ሰው መድኃኒት ፍለጋ ሄደ፣ ለልጁ መድኃኒት ፍለጋ። አሁን ይህ ሰው የምኩራብ አለቃ ነው፣ አገረ ገዢ ነው። ይህ ሰው ወደ ጌታ ኢየሱስ ክርስቶስ ሄደ ልጁን እንዲፈውስለት። እሱ ተጨንቋል፣ ልጁ ታማበታለች። ስለዚህ ወደ ጌታ ሄደና ጌታዬ አለ፣ ጌታዬ ልጄ ታማለች ልትሞት ነውና ቶሎ ነፍሷ ሳይወጣ ወደ ቤቴ ሄደ ፈውስልኝ አለው። ይህንን እየተማጸነ ሳለ መልእክተኞች መጡና መምህሩን አታድክመው ልጅ ሞታለች አሉ። ጌታ ይህንን ሲሉ ሰማ ይላል። ማስነሳት አይችልም እንዴ? ይችላል አይችልም? ታምኑበታላችሁ? ክብር ምስጋና ለመድኃኔዓለም ይሁን። አዎ እናምንበታለን። አሁን ጌታ ልቡን ሲሰብሩት አእምሮውን ሲፈትኑት አየና እመን ብቻ እንጂ አትፍራ አለው። ልጅ ትድናለች አለው። ክብር ምስጋና ለመድኃኔዓለም ይሁን። ትድናለች፣ አትፍራ፣ አይዞ፣ አትደንግጥ አለው። እግዚአብሔር ያጽናናችሁ። ከዚህ በኋላ ጌታ ከእሱ ጋር ሄደ ይላል። እንግዲህ ጌታ በመንደር ያሉትን እየዞረ ይፈውሳቸው ነበር ይላል። ወደዛ ቤት ሲሄዱ ልጄ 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 እያሉ ያለቅሳል። ጌታ አታልቅሷል አታልቅሱ ሲላቸው እነዚህ ሰዎች ግን አላመኑም።
ወደ ቤት ገባ እጇን ይዞ አንቺ ህፃን ተነሽ አላት ክብር ምስጋና ለመድኃኔዓለም በደግ አለሽ ክብር ምስጋና ለሱ ይሁን ይችላል አይችልም ንገሩኝ አዎ እነዛ ሀዘነተኞች እነዛ ለቀስተኞች ሀዘናቸው ወደ ደስታ ተለውጧል መግደልም ማዳንም መስጠትም መንሳትም ስልጣኑ የሆነ ጌታ አለን ለዚህ ነው እግዚአብሔር የተባለው የዓለም ጌታ የተባለው ልጁም ተነሳችለት እምነቱ ጸናለት አልጸናለትም ንገሩኝ እምነቱ ስራ ሰራለት አልሰራለትም አያችሁ ስለዚህ ይሄ ሰው በትክክል አማኝ ነበር ማለት ነው በትክክል እንደሚያድንለት እንደሚያስነሳለት አምኖ ነበር የኛንና እናንተ እምነት ባንጠራጠር ይሄን እድል እናገኛለን ባንጠራጠር ይሄን እድል እናገኛለን ወገኖች በሐዋርያት ሥራ ምዕራፍ 3 ላይ ስንመለከት ጴጥሮስና ዮሐንስ ወደ ቤተ መቅደስ ወጡ ይላል ሊጸልዩ ነው እነሱም ይወጡት ቤተ ክርስቲያን የሚባለው 3 ነው አንደኛው የመጀመሪያው ቤተ ክርስቲያን ሰው ነው ማን ነው እናንተ በሉስቲ የእግዚአብሔር ቤተ መቅደስ ናችሁ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ጌታ ኢየሱስ ክርስቶስ የራሱን ሰውነት ቤተ መቅደስ ብሎታል እናንተ አይሁዶች እናንተ ማታምኑ አይሁዶች ይህንን መቅደስ አፍርሱት እኔ በሶስት ቀን እሰራዋለሁ አለ ሰለሞን የሰራውን ቤተ መቅደስ መስሏቸው 46 ዓመት የተሰራ መቅደስ አንተ በሶስት ቀን ትሰራዋለህ ብለው ተቃወሙት ይላል ከዛ በኋላ ረቡዕ ዕለት ተሰባሰቡና ይህን መቅደስ እናፈርሰዋለን አሉ አርብ ዕለት አፈረሱት ቀበሩት በሶስተኛው ቀን እሁድ ተነሳ ክብር ምስጋና ለመድኃኔዓለም ይሄ መቅደስ ፈርሶ አልቀረም ቤተ መቅደስ የተባለው ጌታ ኢየሱስ ክርስቶስ ነበር አርብ ዕለት ስቅሎ ብለው ሰቀሉት ቸነከሩት ገደሉት ወደ መቃብር አወረዱት መቼ ተነሳ ሰንበተ ክርስቲያን ማለት የክርስቲያኖች ሰንበት ትንሳኤ ማለት ነው በየሳምንቱ እሁድ ትንሳኤ አለ የማ የክርስቲያኖች ጌታ ኢየሱስ ክርስቶስ ተጸነሰባት ተወለደባት ከመቃብር ተነሳባት ስንት ነገር ፈጸመባት የተጸነሰው መቼ ነው እሁድ የተወለደው መቼ ነው እሁድ የተነሳው መቼ ነው እሁድ ጥምቀቱ ማስከኞ እርገቱ ሐሙስ ትንሳኤውን ያሳየን እሁድ ሌሊት ነው በመንፈቀ ሌሊት ተነሳ ይላል ክብር ምስጋና ለመድኃኔዓለም ይሁን መግነስ ፍቱልኝ መቃብር ክፈቱልኝ አላለም ተነሳ እንዳይን ጥቅሻ ተነሳ እኛ እንነሳለን አንነሳ እነሆ ሞትን ድል አድርጎ በኩራት ሆኖ የተነሳው ጌታ ኢየሱስ ክርስቶስ የኛ ምሳሌ ነው ይላል ሮሜ ምዕራፍ 15 ላይ በኩራት ሆኖ የተነሳው የኛ ምሳሌ ነው ይላል እኔ ከተነሳው እናንተም ትነሳላችሁ ራእየ ዮሐንስ ምዕራፍ 1 ቁጥር 17 ኖ ሞቼ ነበር ተቀብሬም ነበር እነሆ የመንግሥተ ሰማያት መክፈቻ አለ እነሆ ሞት እንድል አድርጌ ተነሳሁ ይላል የድንግል ማርያም ልጅ ደስ ይበላችሁ እግዚአብሔር ይመስገን ታዲያ ይህንን ነው እኛም እናምነው ወገኔ እንደምንነሳ ተስፋ ስላለን ነው ለዚህ ነው አንቺ ልጅ ተነሽ ብሎ ያስነሳል ነፍሳችን ትነሳለች ሕያውም ትሆናለች ወገኔ የሥጋ መበስበስ የሥጋ መፍረስ የሥጋ ወደ መቃብር መውረድ አትቁጠሩት ይሄ ትንሽ ዘመን ነው ያለው ከክርስቶስ ጋር ነግሶ መኖር አይሻልም ይሻላል አይሻልም ንገሩኝ አዎ አንዱ ቤተ መቅደስ የተባለ ሰው ነው ይነሳል
ሁለተኛው ቤተ መቅደስ ደግሞ ይሄ ጉባኤ አንድነት ጉባኤ ነው። በመላው ዓለም የኢትዮጵያ ኦርቶዶክስ ተዋህዶ ልጆች በመላው ዓለም የሚገኙ 60 ሚሊዮን ኦርቶዶክሳውያን አንድነት ጉባኤ ቤተክርስቲያን ይባላል። ደስ ይበላችሁ። እግዚአብሔር ይተመሰገነ። አንድነት ጉባኤ ይባል። ከጠረፍ ጠረፍ በትሄዱ ማህሌቱ አንድ ነው፣ ሳታቱ አንድ ነው፣ ኪዳኑ አንድ ነው፣ ቅዳሴው አንድ ነው፣ የሰርክ ጸሎቱ አንድ ነው፣ የሰርክ ጉባኤው አንድ ነው፣ ወንጌሉ አንድ ነው፣ ቤተክርስቲያኑ አንድ ነው። ሶስተኛውና የመጨረሻው ይሄን ጻ ነው ቤተ መቅደስ የተባለው። ክብር ምስጋና ለመድኃኔዓለም ይሁን። ቤተ ክርስቲያን ወደ ተራራ ውጡ በሉ እስቲ፣ እንጨትንም ቁረጡ፣ ቤቴንም ስሩ፣ እኔም መሰገንበታለሁ። ክብር ለሱ ይሁን። ይሄ ነው፣ ይሄማ ቤት ነው፣ የክርስቲያኖች ቤት፣ የእግዚአብሔር ማደሪያ ማለት ነው። ሕዝቤ ሆይ ና ወደ ቤትህ ግባ፣ የእግዚአብሔር መዓት እስኪያልፍ ድረስ። ትንቢተ ኢሳይያስ ምዕራፍ 26 ቁጥር 20 ሕዝቤ ሆይ በሉ እስቲ ና ወደ ቤትህ ግባ፣ የእግዚአብሔር መዓት እስኪያልፍ ድረስ ተሸሸግ። የትኛው ቤት? ይሄ እናንተ ልጆች ይጋደሉበታል። የአባቴ ቤት የእናቴ ቤት እያለ ወራሽ ይጣላል። በዚህ ቤት ግን የሚጣላ የለም። ኃጢአተኛው፣ ጻድቁ፣ ጥቁሩ፣ ቀዩ፣ አጭሩ፣ ረጅሙ፣ ድሃው፣ ሀብታሙ በእኩልነት የሚገለገልበት ዘላለማዊ ቤት ነው። ደስ ይበላችሁ። እግዚአብሔር ይመስገን። ምድራዊት ኢየሩሳሌም የዚህ ሰማያዊ ኢየሩሳሌም አለች። አሁን ግን ይቺ ምድራዊት ኢየሩሳሌም ናት። ሰላም ለኪ በሉ እስቲ። ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ቅድስት በሏል። ስጋው የተቆረሰብሽ ደሙ የፈሰሰብሽ። ሰላም ለኪ ቅድስት ቤተ ክርስቲያን። ለዚህ ነው እንግዲህ ሶስተኛዋ ቤተ መቅደስ ይችናል። ሶስተኛዋ ቤተ ክርስቲያን ይችናል። ወደዚህ ሊጸልዩ በዘጠኝ ሰዓት ጴጥሮስና ዮሐንስ ወጡ ይላል። ታዲያ ሁልጊዜ በር ላይ ተቀምጦ የሚለምን አንድ ድሃ ነበረ። ቅዱስ ጴጥሮስና ዮሐንስ ወደ እኛ ትኩር ብለህ ያሉት፣ እስቲ አይናችሁን ወደ ካህናት መልስ ወገኔ፣ አይናችሁ ወደ ሐዋርያት ይሁን። እነሱ ካህናት ናቸው፣ እነሱ ሐዋርያት ናቸው፣ እነሱ ስልጣን ተሰጥቷቸዋል። በምድር የፈታው በሰማይ የተፈታ ይሁን፣ በምድር ያሰርከው በሰማይ የታሰረ ይሁን ተብለው የመንግሥተ ሰማያት ቁልፍ ተሰጣቸው ለእነዚህ ካህናት። ክብር ምስጋና ለመድኃኔዓለም። አንተ ጴጥሮስ ነህ፣ በዚች ዓለት ላይ ቤተ ክርስቲያን እንሰራታለሁ፣ የገሃነም ደጆች አይችሏትም አለው። ማቴዎስ 16 ቁጥር 18 በዚች ዓለት ላይ በቃሉ ላይ ማለት ነው፣ በጌታ በኢየሱስ ክርስቶስ ቃል ላይ ዓለት አለው፣ ዓለት ነው። ቤተ ክርስቲያን እንሰራለሁ። እኔና እናንተ ቤተ ክርስቲያን ተሰርተናል። ደስ ይበላችሁ። እግዚአብሔር የተመሰገነ። በዚህ ዓለት ላይ፣ በዚህ ቃል ላይ፣ በዚህ ደም ላይ ተሰርተዋል። የገሃነም ደጆች አይችሉትም። እነ አርዮስ፣ እነ ሰባሊዮስ፣ እነ ንስጥሮስ የወደቁበት ቤተ ክርስቲያንን ገፍተው መጣል ያቃታቸው ናቸው። በክርስቶስ ደም ላይ ተመስርታለች ቤተ ክርስቲያን። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ እናንተን መንፈስ ቅዱስ ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ ይላል የሐዋርያት ሥራ ምዕራፍ 28 ቁጥር 20። በገዛ ደሙ የዋጃት የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ እናንተን ጳጳሳት አድርጎ መንፈስ ቅዱስ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ። እኔ ከሄድኩ በኋላ ለበጎቹ የማይራሩ ጨካኞች ተኩላዎች ይመጣሉ ይላል። እግዚአብሔር ያድነን። ለዚህ ነው እንግዲህ ወደ እኛ ትኩር ብለህ ያሉት። እስቲ ፊታችሁን ወደ ካህናት አድርጉ፣ ትኩር ብላችሁ። ማን የሾማችሁ? ይሄ ስልጣን ከየት መጣ? የሚያስር የሚፈታ
የጌታን ስጋና ደም የሚፈትት እጅ እንዴት የታደለ ነው እናንተ። በማቴዎስ ወንጌል ምዕራፍ 28 ቁጥር 19 እንግዲህ ሂዱና ወደ ዓለም ሂዱና በአብ በወልድ በመንፈስ ቅዱስ ስም አጥምቁ አጥምቃችሁም ደቀ መዝሙሬ አድርጋችሁ አስከትሏችሁ ስጋዬን እንዲበሉ ደሜን እንዲጠጡ አድርጓቸው ያለው ለዚህ ነው። ይሄ እጅ አብ ወልድ መንፈስ ቅዱስ ስላለበት የጌታን ስጋና ደም ይፈትታል። ክብር ምስጋና ለመድኃኔዓለም ይሁን። አያችሁ ኤውላችሁ የተቀደሰ እጅ ነው። ክብር ምስጋና ለመድኃኔዓለም ይሁን። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 8 ላይ እንዲህ ይላል። ወንዶች ስጃችሁን አንሱ። ወንዶች በሉ የተቀደሱ እጆቻችሁን አንስታችሁ እንድትጸልዩ አዛለሁ ይላል። ክብር ምስጋና ለመድኃኔዓለም ይሁን። ያብ ይወል የመንፈስ ቅዱስም ያዘውን ይሄን እጅ የተቀደሰውን እጅ አንሱት ይላል። ሴቶች በሉ ባካችሁ በጭምትነት ራሳችሁን ከማዋረድ ጋራ ብትጸልዩ እግዚአብሔርን ታገኛላችሁ ይላል። ክብር ምስጋና ለመድኃኔዓለም ይሁን። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንዲህ ይላል። ላመኑበት ሁሉ የእግዚአብሔር ልጅ ሆኑ ዘንድ ስልጣን ሰጣቸው። ላመኑበት ሁሉ የእግዚአብሔር ልጅ ሆኑ ዘንድ ስልጣን ሰጣቸው። እኛ የእግዚአብሔር ልጆች ነን። ደስ ይበላችሁ። እግዚአብሔር ይመስገን። ስልጣን ተሰጥቶናል። የጎደለን ነገር የለም። እምነታችን ካልጎደለ በቀር አባት ሆይ ልንለው ስልጣን ሰጠን። ስለዚህ ስልጣን ካለን ደግሞ ሰይጣን እኛን ይፈራናል። እኛ በሰይጣን ላይ በተኩላው ላይ እንረማመዳለን። እባቡንና ጊንጡን እንረግጣለን። ደስ ይበላችሁ። እግዚአብሔር የተመሰገነ። ስልጣን አለን ሰይጣንን ለማሸነፍ። አዎ በእምነት ለመኖር ስልጣን አለን። እመን ብቻ እንጂ በሉ አትፍራ። ላስተማረን ለመከረን ለገሰጸን ለልዑል አምላካችን ክብር ምስጋና ይድረስ። አባቶች ሰብ ይቀድሶ ለመካን መካን ይቀድሶ ለሰብ ይላሉ። ሰው ቦታን ይቀድሳል ይባርካል፣ ቦታም ሰውን ይቀድሳል ይባርካል ወይም ያስመሰግናል እንደማለት ነው። ሰው ቦታን ይቀድሳል የሚለውን سنመለከት በአዲስ አበባ ሀገረ ስብከት የረጲ መካነ ህይወት ቅድስት ኪዳነ ምህረት ቤተክርስቲያን አመሰራረት ማሳያ ይሆነናል። ደብሩ ሲመሰረት ብፁዕ አቡነ በርናባስ የዋገምራ ሀገረ ስብከት ሊቀ ጳጳስ ቦታውን ባርከው የአምላክ መመስገኛ ይሆን ዘንድ አድርገውታል። አሁን የፉሪ ምስካበ ቅዱሳን አቡነ ተክለ ሃይማኖት ቤተክርስቲያን አስተዳዳሪ የሆኑትና በመስረታው ወቅት የደብሩ አስተዳዳሪ የነበሩት መጋቤ ሐዲስ ፍታለው ይታየው የሚነግሩን አለ። ወደ ኋላ ስመጣ በጣም ፈታኝ ነው። በጣም ችግር ነውና ማንንም አልነበረም። አንደኛ ቤተክርስቲያን ሲነገ ሲሰራ በሚስጥር ነው። ቀድሞ ትንሽ ወሬው ይወጣ አስቸጋሪ ነውና በቀበሌም በጣቢያም ስራት አለ፣ ግርፋት አለ፣ የማስፈረሱ ጉዳይ አለ። ቤተክርስቲያኑ አይቀጥልም ነበርና ይቺን ቤተክርስቲያን ስንመሰርታ ማቴሪያል በኪሳችን አዋጣን። እንደ እግዚአብሔር መልካም ፈቃድ ሌሊት ተሰራ። ከተሰራ በኋላ ብዙ ጠውረር ነበረ። ሰጣ ገባ ከሌላ ተቃራኒ እምነት ጋር እነዚያንም በማግባባት በማሳመን ግልጽ በሆነ ጉዳይ በአንድ ላይ በመግባባት አብረን ምሳ በልተን በፍቅር ተግባብተን ያ ጉዳዩ እንዲያ ሆነ። አመት ሳይሞላው የሚያስደንቀው ነገር አምሌ 14 ቀን መሰረት ድንጋይ አስጥለን ጀመርና ከዛ በኋላ ሳይል ሳይደር ወደውኑ ጠር ነው እንግዲህ እዚህ መሰረት ቁፋሮ የተጀመረበት። የቀድሞን ስናስታውስ እጅግ የቀድሞን ያሁኑ ይከብዳልና ያው አልፎ ማየቱ ከምንም በላይ መልካም ነው። ስሜ መጋቤ ምስጢር መመራይ ለማርያም ይባላል። ረጲ መካነ ህይወት ቅድስት ኪዳነ ምህረት የስብከተ ወንጌል ኃላፊ ነኝ። በዙሪያው ያሉት ማህበረ ምእመናን
እጅግ ለቤተ ክርስቲያን ቀናኢ ስለሆኑ ከትንሽ መቃኞ እዚች ላይ ነበረች ሲመሰረት እዚች ጥግ ላይ ነበረች መቃኞዋ ግለሰቡ አቶ መስፈን ይባላሉ ከባለቤታቸው ጋር ተመካክረው ቤታቸውን በከፊል ለቤተ ክርስቲያኑ በመስጠት ቦታው ጠባብ ነበር አሁን እንደዚህ ሰፍቶ ይታያል ማለት ነው እንደመነሻ አቶ መስፈን እንዳለማው በሰጡት ቦታ የተመሰረተው ቤተ ክርስቲያን ተባርኮ መመስገኛ ይሆን ዘንድ እድል ተፈጠረ የዛሬ 3 አመት ገደማ ነው በዚህ በአካባቢው በጣም በሚታወቅ አንድ አባት በኩል እቺ ቤተ ክርስቲያን እዚህ ጋር እንደምትቋቋም ይነገረኛል እኔም በተጠየቁት መሰረት እግዚአብሔር ለዚህ መርጦኝ ካበቃኝ ምን ችግር አለ እኔም እግዚአብሔር ነኝ በማለት ፈቃደኝነቴን በመስጠት 150 ካሬ ሜትር ለመስጠት ቃል ገባው ከዛ በኋላ ግን ወቅቱ አስቸጋሪ ነበር የአስቸኳይ ጊዜዎች ነበር እና ትንሽ ውጣ ወረዶች ነበሩት የመታሰርም የመሳደድም አጋጣሚ ሲገጥመን ትንሽ ተደናገር ከዛ በኋላ ግን ስኪዳ ንብረት ራሷ ፈቅዳ ስለነበረና በራሷ ጊዜ የዛሬ 2 አመት ተመስርታ ለዚህ በቅታለች መላከ ሰላም መንግስቱ ደመቀባላለው ቤተክርስቲያን እንደምንተከል ተስማማንና በውስጥ እንቅስቃሴ ስንጀምር ያኔ ለውጡ የመጣበት ሰዓት ስለነበረ ኮማንድ ፖስት ስለነበረ በኮማንድ ፖስት እንዴት እንደዚህ አይነት ነገር ውስጥ ተገባላችሁ ተብሎ መሬ ሰጪው ኮሚቴዎቹ ምናምን ትንሽ መጉላላት ተፈጸመ ፖሊስ ቀርቦ መንግስት ሊያዝበት ይችላል መሬት አስተዳደር ጣልቃ ገብቶ ከመስተዳድሩ ጋር ውይይት መደረግ አለበት በኃይል ወደዚህ ልትመጡ አይገባም ነበር ጥያቄያችሁን ባግባቡ መጠየቅ አለባችሁ ተባለ ባግባቡ የደመስተዳድሩን ጠየቅነው መስተዳድሩም ሰየው በሚል ይሄን መሬት ፍቃድ አግኝተን በፍርድ ቤት ውከት ይወገድልን አደረገ አካባቢው ለህብረተሰቡ አስቸጋሪና አላስፈላጊ ተግባራት ይከወንበት የነበረ ነው ያ ጊዜ በጣም አስቸጋሪ ነበር ሰው ይሞትበታል ሰው ይደፈርበታል ብዙ ወጣቶች ለሱስ የሚጋለጡበት ተደብቀው ሲጋራ የሚያጨሱበት ሌላም ስራ የሚሰሩበት በጣም መጥፎ ቦታ ነበር የቆሻሻ መጣያ ነበር ሲቀጥል ደግሞ የነብሰ ገዳይ ቦታ ነው ከሌላ አካባቢ ነፍስ ያጠፉ እዚህ ጫካ ስለነበር ለመኪና መንገድ ቅርብ ስለሆነ ነፍስ እዚህ የጣሉብን ይሄዳሉ ብዙ አስቸጋሪ ነው ቁማርተኞች አሉ ሴቶች ማታ ተማሪ ማለፍ አይቻልም ለፖሊስ ራስ መታት ነበር ስሜ ደግቱ ፋሲል ይባላል ይሄ ቦታ የጫት መቃሚያና የተለያየ ወንጀል መስሪያ ቦታ ነበር እናታችን መጣ ካረፈች ደግሞ እግዚአብሔር ይመስገን የቅድስና ቦታ ሆናለች እኛም ሰላም አግኝተን እግዚአብሔርን በቅርበት የምናመሰግንበት ቦታ ነው ስሜ መለሰ አጽባ ይባላለሁ ምናልባት አካባቢው ይሄ ቤተክርስቲያን ከመሰራቱ በፊት ቦታው ትንሽ አስቸጋሪ ቦታ የነበረ ቦታ ነው ያው ትንሽ አጥያት የሚሰራበት ወንጀል የሚሰራበት የተለያዩ ሱሶች የሚጠቀሙበት ቦታ ነው የነበረው ቦታው ስሜ አስቴር አበራ ነው ይሄ አካባቢ በጣም አስቸጋሪ ብዙ ህፃናቶች የሚደፈሩበት እንኳንም በማታ አይደለም በቀን ልጆቻችን በዚህ ጋር ወደዛና ወደዚህ ለማለት በጣም ያስፈራን ነበር ያሰጋን ነበር እዚህ አካባቢ ክርስቲያን ደግሞ ያው ቅርብ ቤተክርስቲያን የለንም ርቀን ሄደን ነው ልጆቻችንም ሰንበት ትምህርት ለመማር በጣም አስቸጋሪ የሆነበት አካባቢ ነው እና እግዚአብሔር አየልንና ጸሎታችንን ሰምቶ ይኸው እዚህ ጋር በቤተ ማርያም መጣ እውነት አይመስልም እዚህ ጋር ህልም ነው የሚመስለው ማለት ነው ሁሌ አስነዋሪ ተግባራት ይከወኑበት ነበር የተባለው ስፍራ ለቤተክርስቲያኑ ተፈቅዶ የአካባቢውም ህዝበ ክርስቲያን በቅርበት ፈጣሪውን የሚያመሰግንበትና መጽሐፍ ቅዱሳዊ ትምህርቶችን ያገኝ ዘንድ ምቹ ሁኔታ ተፈጠረ። መልአከ ገነት መምህር አድማስ አበራ የደብሩ አስተዳዳሪ ቤተክርስቲያን የሚሰራው በፈቃድ እግዚአብሔር ነው በሰው ኃይል አይደለም በእግዚአብሔር ነው እየተሰራ ያለው እንዳጠቃላይ ህንጻ ቤተክርስቲያን ብቻ ሳይሆን ሰዎችንም ህዝብንም ምዕመናንም እየገነባን ያለ ነው ከዚህ ቦታ ላይ ወንጌል አዝመራ አለ የወንጌል አውደምረት አለ የወንጌል አደባባይ አለ ህንጻ ስላሴንም እየገነባን የምታዩትን ግንብ ቤተ ህንጻ ቤተክርስቲያንም እየገነባን ያለ ነው በተለይ እንደ ስብከተ ወንጌል አውደ ምህረቱ ሁሉ ጊዜ ጉባኤ ስለሆነ ዋናው የቤተክርስቲያኒቱ ቁልፍ ያለው ስብከተ ወንጌል ላይ ነው ወንጌል ላይ ነው ምእመናኑ ከበረታቸው እየወጡ ስለሆነ በወንጌል መረብነት ምእመናኑን
የቤተ ክርስቲያኒቱን ክብር ጠብቀው እንዳስጠብቁ ራሳቸውም የተሰባቸውን እንዲጠብቁ የወንጌሉን አገልግሎት በስፋት ይታያል ማለት ነው። ልጆቻችን እየተማሩ ነው፣ ቃለ እግዚአብሔርን እየሰማን ነው፣ እየተመገብን ነው፣ ኪዳን እያደረስን ነው፣ እያስቀደስን ነው። እና እዚህ አካባቢ ደካማውም ጉልበት ያለውም አቅም የሌለውም ያለው ሁሉ ተረባርቦ ያው ደስ የሚል ቦታ ነው የሆነልን። እግዚአብሔርን በጣም እናመሰግናለን ለተደረገልን ነገር፣ ላደረገልን ነገር ምስጋና እኔ እንዴት እንደምገልጸው አላቅም። እቺ ቤተክርስቲያን እዚህ ጋር ከተመሰረተ ጀምሮ አካባቢው ፍቅር ሆነ፣ ሰላም ሆነ። በእውነት ከትምህርት ቤት እየፎረፉ ብልዩ ልጆች እዚህ ሲጃራ የሚያጨሱ ልጆች ጠፉ። እንኳን ሰው መሬቱም ንስሐ ገባ ብለዋል አባታችን ገብረ መስቀል። በእውነት በጣም የተለየ ስሜት ነው የሚሰማኝ። በቃላት እንዲህ ለመንገር ያስቸግረኛል። ይሄ ይሆናል አላልኩም። እንደ ቀላል ነገር የተጀመረ ነገር ለዚህ ደርሶ ይህ ሁሉ ምዕመናን እዚህ ተሰብስቦ ሳይ እጅግ በጣም ነው ደስ የሚለኝ። ኪዳነ ምሕረት ቤተክርስቲያን ከዚህ ራቅ ያለ ቦታ ነው ያለው፣ ወደ አየር ጤና አካባቢ ነው ያለው። እዚህ ከራቅ ወሬ ረፒ ኪዳነ ምሕረት ቤተክርስቲያን በመምጣቱ ህዝቡ በጣም ደስ ብሎ በከፍተኛ ሁኔታ እየተሳተፈ ነው ያለው ማለት ነው። ስሜ አስናቀ እባላለሁኝ። እዚህ አካባቢ ነዋሪ ነኝ። በፊት ኪዳነ ምሕረት አካባቢዎች ላይ አልነበረም። አሁን ያው አጠገባችን መጥቶልናል። ኪዳነ ምሕረት መታልናል። እጅግ በጣም ደስተኞች ነን። ማታም ጠዋትም ማታም ኪዳንም እናደርሳለን። እግዚአብሔር ይመስገን። እጅግ በጣም ደስተኞች ነን። የረጲ መካነ ህይወት ቅድስት ኪዳነ ምሕረት ስትመሰረት ከነበረችበት መቃኞ ወጥታ አሁን ባለችበት ሰፋ ያለ መቃኞ ስርዓተ አምልኮ እየተከናወነ ሲገኝ የዋናው ህንጻ ቤተ ክርስቲያን ግንባታ ሐምሌ 14 2012 ዓመተ ምሕረት በብፁዕ አቡነ መልከ ጼዴቅ የመሰረት ድንጋዩ ተቀምጦ ስራው እየተፋጠነ ይገኛል። እኔ የጀመርኩት የቀጠልኩት በሙሉ እያስቀጠሉ ነው ያሉት። እኔም በየ15 ቀኑ መጣለሁ። በእኔ የመጡት አስተዳዳሪ ክቡር መላከ ገነት አድማስ እጅግ ፈጣን ናቸው። ከምንም በላይ ወጣት እንደመሆናቸው ፈጣን ናቸው። የሰው ምክር ይቀበላሉ፣ ሀሳብ ይቀበላሉና እያስቀጠሉት በደንብ ነው ያለ። እኔም በየ15 ቀኑ መጣለሁ ማለት ነው። እየመጣሁ እየጠየቅኩ ነው ያለሁት። ከህንጻ ኮሚቴው ጋር በመወያየት ፕላን በማሻሻል 2012 ግንቦት ወር ውስጥ ቁፋሮ ጀምረናል። ከዚያ ጊዜ ጀምሮ ኮረናው በሽታው ሳያስቆመን ክረምቱም ሳያስቆመን ስራው እንግዲህ ከዚህ ደርሰናል። ይህ ሊሆን የቻለው የሰበካ ጉባኤው፣ የህንጻ ኮሚቴው፣ የካህናቱ፣ የምእመናኑ መናበብና ፍቅር፣ ሰላም፣ አንድነት ነው ከዚህ ያደረሰው። አሁን በተጀመረው ህንጻ ላይ ባለኝ አቅም በተጠየቅኩት ሁሉ ፈቃደኝነቴን ከመግለጽ ወደ ኋላ ብዬ አላቅም። እስከ መጨረሻውም ደግሞ ከጎኗ ነኝ። በተለያየ መልኩ እያስተባበር ነው። ቲሸርቶች በመሸጥ እንደዚሁ አካባቢ ላይ በየበዓላት ቀን በመቀመጥ ስለ ህንጻ ቤተ ክርስቲያን እያስተባበርን እየጠየቅን ከፍተኛ ድጋፍ እያገኘን ነው ከህዝቡ። ካለው ከ12000 ካሬ ሜትር ስፍራ በ720 ካሬ ሜትር ላይ እንዲያርፍ የተደረገው አዲሱ ህንጻ ቤተ ክርስቲያን ተገንብቶ ለማጠናቀቅ እስከ 11 ሚሊዮን ብር ያስፈልጋል ተብሎ ተገምቷል። ይሄ ገንዘብ ቢኖር 2 ዓመት ማይፈጅ። አሁን የስምንት ወር እንዳያችሁት 8 ወሩ ነው ከተጀመረ። ለዚህ በጣም ፍጥነት አለው። ያልተቋረጠ እንትን ገቢ ካለን ምድዋ ምጽዋታችንን በቶሎ ቶሎ እየከፈትን ለሲሚንቶ፣ ለአሸዋ፣ ለጠጠር እና ምእመኑም እንደዚሁ አስራት በኩራቱን ከሰጠ ለህንፃውም ተነሳሽነት ያለው ሰው እንደዚሁ ካበረከተ በ2 ዓመት ጊዜ ውስጥ እንደ እግዚአብሔር ፍቃድ ሰርተን እንጨርሳለን ብለን እናስባለን። እኔ እንግዲህ ደሞዝተኛ ነኝ። በወር ደሞዝ ነው የምተዳደረው። አቅሜ በፈቀደልኝ 100 ብር 50 ብር እንዳገኘው 200 ብር ያው አስተዋጽኦ አደርጋለሁ። እኔ በበኩሌ አስራት በኩራቴን አወጣለሁኝ። በሚያስፈልገው በልማቱ ላይ አለሁኝ። ሁሌም ከበየቀኑ አለሁኝ። ሰበካ ጉባኤ አባል ነኝ። በተጨማሪ ሁሉም ምናልባት ይህንን እድል መጠቀም የሚፈልጉ ሰዎች ካሉ መጥተው ይህንን አገልግሎት እንዲጠቀሙ በዚህ አጋጣሚ መልእክቴን አስተላልፋለሁኝ። የረጲ መካነ ህይወት ቅድስት ኪዳነ ምሕረት ህንጻ ቤተ ክርስቲያን ግንባታ ላይ ከህዝበ ክርስቲያኑ ባሻገር የደብሩ ማኅበረ ካህናት ደሞዛቸውን ለግንባታ እንዲውል ከማድረግ ባሻገር በጉልበታቸውም ተሳትፎ እያደረጉ እንደሚገኝ ሰምተናል። ማኅበረ ካህናቱ እጅግ በጣም የፈነቀለ ስሜት አላቸው። ከደሞዛቸው ላይ ሁሉ እየረዱን ያሉት በጉልበታቸው፣ በሀሳባቸው። በእውነት ማኅበረ ካህናቱ ክረምት ውስጥ ለአንድ ወር የሚዘልቅ የልማት ስራ ሰርተዋል።
ባሬላ ይዘው ዶማ ይዘው ኤም ቦታ ሌቭል ያደረጋ ማባረካናቱ እንደው ክርስትና በውስጣቸው አለ እውነተኛ የሆነ በቃ ስሜን አርዶስ ቦጋለ ይባላል ያው ወጣቶች ነን እንደምትመለከተን በተቻለን አቅም ያው በገንዘብ ባንችልም አንዳንድ ስራዎችን በማገዝ ከቀን ሰራተኞች ጋር አንድ ላይ በመሆን አንዳንድ ስራዎችን በማገዝ እንዲሁም ገንዘብ እንዲያወጡ የሰፈሩ ሰዎች በማስተባበር በእንደዚህ አይነት መልኩ ነው ስራውንም እናግዘው ምእመናንን በማስተባበር የገንዘብ ድጋፍ ይገኝ ዘንድም ሊቀት ጉሃን መምህር ገብረ መስቀል ኃይለ መስቀል ቀዳሚውን ተግባር ማበረከታቸው ተገልጾልናል። ባይታዊ ገብረ መስቀል ትልቅ አስተዋጽኦ አድርጓል። በብር ደረጃ እንኳን አንድ ነጥብ በላይ ገቢ አድርገውልናል። እሳቸው ለዚህ ቤተክርስቲያን ቃል የገቡልን ከ160% ቃል ገብተዋል። እሳቸው አሁን ቀደም ወደ 2028 አብያተ ክርስቲያናትን አስመርቀዋል። ምእመናንን በማስተባበር እሳቸው እንደሚናገሩት እኔ ገንዘብ የለኝም ሀብት የለኝም የኔ ሀብት የኢትዮጵያ ኦርቶዶክስ አማኝ ናቸው እንዳሉት እሳቸው ጧት ማታ ደከመኝ ሰለቸኝ ሳይሉ 2028 አብያተ ክርስቲያናትን አስመርቀዋል። ከዚህ ቦታ ከመጡ ጀምረው ግን እቺን ቤተክርስቲያን በልዩ ሁኔታ ነው ያዟት። እቺን ቤተክርስቲያን ከ1028 አብያተ ክርስቲያናት 1029 አድርጌ እስከምትጠናቀቅ ድረስ እሰራለሁ፣ አሰራለሁ፣ አስተባብራለሁ፣ ደከመኝ ሰለቸኝ አላሉ ያላሉ አባት ናቸውና ስለዚህ ለሳቸው ምእመናኑ ትልቅ ክብር አላቸው። እኔም በራሴ ትልቅ ክብር አለኝ። እግዚአብሔርም የመረጣቸው አባት የእሳቸው ጸሎት ትልቅ እርዳታ እያደረገን ያለው እሳቸው በገንዘብም በማስተባበር ጸሎታቸው ሁሉ እቺ ቤተክርስቲያን አዚህ ከደረጃ እንድትደርስ ተደርጓል። ባይታዊ ገብረ መስቀል ትልቅ አባታችን የምናከብራቸው ምእመናን የሚወዳቸው በተለይ የዓለም ሕዝብ ሊመለከታቸው ይገባል። በዚህ ኮሮና ዘመን የተዘጉት ገዳማት አስከፍተዋል። እንደገና ደግሞ የተዘጋው የቆሎ ትምህርት ቤት የአብነት ትምህርት ቤት አስከፍተዋል። ብዙ አብያተ ክርስቲያናት ደሞዝ በማጣት ተዘግቶ ነበር። ለብዙ አባቶቻችን ካህናት ደሞዝ ከፍለዋል፣ ቤተ ክርስቲያን አስከፍተዋል። ዋጋ የሚከፍለው እግዚአብሔር ነውና ለአባታችን ለሊቀ ትጉሃን ገብረ መስቀል ኃይለ መስቀል ዋጋቸውን እግዚአብሔር እንዲከፍላቸው ሁላችን እንጸልያለን። ለባይታዊ ገብረ መስቀል ጋር የረዷቸው የተራዷቸው ሀሳብ የሰጧቸውን ሁሉ በእውነት እቺ ቤተ ክርስቲያን ዘውትር ስማቸውን እያነሳች ትጸልያለች። ለዚህ ቤተ ክርስቲያን በእውነት ያላቸው ቀናይነት ከሀገር ሰላም ጋር በተያያዘ ይበልጥ ሊቀትዋን ባይታዊ ገብረ መስቀል ከዚህ ብቻ አይደለም። ከዚህ ቀደም ከነበርኩበት ሁሪ አቡነ ተክለ ሃይማኖት ጀምሮ መንገዱን ስናሰራ ከአንድ ነጥብ በላይ መንገድ አሳውተን አሰርተናል። እሱም ሲሰራ የእሳቸው እጅ አለበት፣ ግቢውም ሲሰራ የእሳቸው እጅ አለበት፣ አዳራሽ ሲሰራ የእሳቸው እጅ አለበት። ካሉት አዲስ ሐዋርያ ከምንላቸው ከዘመኑ መምህራን፣ ከዘመኑ አባቶቻችን፣ ከዘመኑ ባይታዊ ታምነው የተገኙ አባት ናቸው። ስለ ቤተ ክርስቲያኑ ግንባታ የህብረተሰብ ተሳትፎ ጉዳይን ስንቃኝ ለሌሎች የደብር አስተዳዳሪዎች መልካም ማሳያ የሆነ ጉዳይን ሰማን። ይኸውም የደብሩ አስተዳዳሪ መልአከ ገነት መምህር አድማስ አበራ ቀድሞ ከነበሩበት ስፍራ ጭምር የንስሐ አባት የሆኗቸውን የንስሐ ልጆቻቸውን ማለት ነው ጭምር ጥሪ በማድረግ ድጋፍ እንዲያደርጉ ያስተባብራሉ። በገንዘባቸው ልጆቻቸውን በማስተባበር በአጠቃላይ በሚሰጡት አቅጣጫ መሰረት ብዙ የልማት ስራዎች እየተሰሩ ነው። ንሳ ልጆች ወደ 300 ንሳ ልጆች አሉኝ። እነሱም በሚሄድበት ሁሉ እያለሙ ያንን ፍሪ ተክለ ሃይማኖት አልምተዋል። አሁንም እየተከተሉ እየመጡ ይህን ንጻ ቤተክርስቲያን እየገነቡ ይገኛሉ። በንሳ ልጆች ብቻ የመጣው በገንዘብ ሲተመን ከ1 ሚሊዮን በላይ ገንዘብ ገቢ ተደርጓል። ይሄ ሁሉ የተደረገው ምንድነው? አባቶች ሲታመኑ ምእመናንም ይታመናሉና ስለዚህ ንሳ ልጆች እየሰሩ ያሉት በዚህ አቅጣጫ ነው። የቤተ ክርስቲያኑ አስተዳደር መልአከ ገነት ካህናቱ ደሞዙ ይቅርበት፣ ይህ ህንፃ ይሰራ፣ ቶሎ ጀምረን ቶሎ እንድንጨርስ እግዚአብሔር ይርዳን እያሉ ለቁርሳችን ለህንፃችን እያሉ ነው በያውደ ምሕረቱ ላይ። የቤተ ክርስቲያኑ ግንባታን ተከትሎ ለደብሩ ገቢ ማስገኛ የሚውሉ ሱቆችና ለአገልግሎት የሚሆኑ ሌሎች ስራዎችም ጎን ለጎን ክንውናቸው ቀጥሏል። ይሄ አዲሱ ህንፃ ቤተ ክርስቲያን መጠናቀቅ አለበት። ይሄ አንዱ የቤተ ክርስቲያኒቱ ዋናና መሰረታዊ በእቅድ ደረጃ ዋናው ነው። ሁለተኛው ደግሞ ሰፊ የልማት እንቅስቃሴ፣ ለምሳሌ ይሄ የምታዩት እዛ የሰንበት ትምህርት ቤት አዳራሽ ነው። እንደገና ደግሞ በፊት ለፊቱ የስብከተ ወንጌል ጽሕፈት ቤት አዳራሽ ነው። በዚህ በመግቢያው ላይ ደግሞ ሱቆች አሉ። የህንፃ ኮሚቴው በዚሁ ስራ ላይ የሚያስተባብሩት የህንፃ ቤተ ክርስቲያኑን ይገነባሉ። እኛ ደግሞ እንደ ካህናት እንደ ስብከተ ወንጌል ደግሞ የምእመናኑን አይምሮ እናነጻለን። ምክንያቱም ያልታነጸ አይምሮ የታነጸውን ፎቅ ስለሚያፈርስ ማለት ነው። ስለዚህ ይህንን ለማድረግ ነው በዝግጅት ላይ ያለ ነው ማለት ነው። ሌላኛው ህፃናትና ወጣቶች በመንፈሳዊ እውቀታቸው
ዳብረው መልካም ዜጋ ይሆኑ ዘንድ የሰንበት ትምህርት ቤት እንቅስቃሴና የሰንበት ትምህርት ቤቱን ለመማሪያ ምቹ የማድረግ ተግባር ይገኝበታል። ወጣት ዳዊት ጥላዬ የደብሩ የፍኖተ ህይወት ሰንበት ትምህርት ቤት ሰብሳቢ፣ ኮርሶች አሉ፣ መንፈሳዊ ትምህርቶች አሉ፣ መዝሙሮች አሉ። ስለዚህ በስነ ጉባራች ቻልጆች አሉ። ከምንም በላይ ደግሞ የሚያስፈልጉ ቤተክርስቲያናችን የትልቁ ነገር ብቁ መሆኑም ስጋውንም ስንቀበል ነው። ስለዚህ ስጋውንም ለመቀበል ትምህርት ያስፈልጋል። ያን የማይት ድል አልነበራቸውም ማለት ነው። አሁን ባለን ቤታ እግዚአብሔር ነው ፈቅዶ ወደዚህ ህይወት የመጡ ከነበሩበት ህይወት ወደ እግዚአብሔር መንገድ እየመጡ ይገኛሉ። ብዙ አባላት ተመልሰው በክርስቶስ ስጋውንም ተቀበለው ቤተክርስቲያን የሚኖሩ በጣም ብዙ ልጆች አፍርተናል በዚህ አጭር ጊዜ ውስጥ ማለት ነው። እንደዚህ መልካም ፍቃድ ደግሞ ቀጣይ ያሉት ልጆች ደግሞ ወደዚህ ህይወት እንዲገቡ በማስተማር ላይ እንገኛለን። ለቤተክርስቲያኗ ግንባታም የሰንበት ትምህርት ቤቱ አባላቶች የማስተባበር ተግባራቸው ቀጥሏል። ወላጅ ማግኘት የምንችለው በልጆች በኩል ስለሆነ መልሶች ይተላለፋሉ። ከምንም በላይ የእኛ ገዛ ቤተክርስቲያን ገዛ ነው። ሰንበት ትምህርት እንደግፉ ካረግን ቤተክርስቲያን እንደግፉ እያደረግን ነው ማለት ነው። ስለዚህ አብዛኛው ነገር እንኳን ሲሟላ ወላጆችን እየጠየቅን ነው የሚሟላልን። ለምታዩት ገና ብዙ ነገር ይቀረናል። እንደ ሰንበት ትምህርት የሚያስፈልጉ ንዋየ ቅድሳት አሉ። ሰንበት ቶራስ የሚያስፈልገው ያንን በበቂው አልተሟላም። እንደ ሰንበት ትምህርት ቤትም ብዙ እገዛ እንፈልጋለን። በሀሳብም በገንዘብ እንዴት ናችሁ የሚለውን ነገር በመጠየቅ ህዝበ ክርስቲያኑ የመጣቀጥ ጥሬና በቅድስት ኪዳነ ምሕረት አስተላልፋለሁ። የረጲ መካነ ህይወት ቅድስት ኪዳነ ምሕረት ህንፃ ቤተ ክርስቲያን ግንባታው በአጭር ጊዜ ውስጥ በደረሰበት ፍጥነት ይጠናቀቅ ዘንድ በመጎብኘትም ሆነ በመደገፍ ሁሉም ርብርብ እንዲያደርግ በቀረበው መልእክት ተሰናበት። ከዚህ የሚያስፈልገን ብረት ያስፈልገናል፣ አሸዋ ያስፈልጋል፣ ጠጠር ያስፈልጋል። ስለዚህ ገንዘብ ለሰራተኛ ያስፈልጋል። ስለዚህ እንግዲህ ክርስቶስም እኔም ባታኑ በስራ የመኑን ያለውና ምእመናኑም የኢትዮጵያ ኦርቶዶክስ አማኝ ምእመናን እየመጡ እየጎበኙ ስራውን እያዩ የራሳቸውን አስተዋጽኦ እንዲያደርጉ ነው መልእክቴ። ይህ ነው ቤታችን፣ በቃ የመጨረሻው ቤታችን ይሄ ነው። ሁሉ ነገር ከንቱ ነው። ስለዚህ ለዚች ቤታችን ወደኋላ ሳንል እስከ መጨረሻዋን እስክናይ ከጎኗ እንዳንለይ ነው መግለጽ የምፈልግ። ክርስቲያን የሆነው ቢያግዘን ደስ ይለናል። በቅርቡ ጊዜ አጠናቀን ብንገለገልባትና ህብረተሰቡ በማቴሪያልም በገንዘብም በቁሳቁስም ቢደግፈን ደስ ይለናል። በተለያየ ቦታ ያሉ የህዝበ ክርስቲያን በሙሉ በአቅማቸው በሚያገኙት ሁሉ አጋጣሚ ቢያግዙን ቢረዱን ቤተክርስቲያኗን በአጭር ጊዜ ውስጥ ልንጨርስ እናስባለን። ኮሚቴውም ጠንካራና ብርቱ ፍቅር ያለው ቤተክርስቲያን ኮሚቴ ስለሆነ በዚህ እየተባበሩ እንዲረዱን እንጠይቃለን። በኪዳነ ምሕረት ስም ምናልባት ድጋፍ ማድረግ የሚፈልጉ ሰዎች ካሉ ኪዳነ ምሕረት ብትፈቅድላቸው መጥተው አገልግሎቱ እንዲሳተፉ ጥሪ እናስተላልፋለሁ። ይህንን አቅም ያላቸው እርዳታ አድርገው፣ ይሄ ማለት ነፍስ የማዳን ስራ ስለሆነ ብዙ ነፍሳት እየዳኑበት ስለሆነ ይህንን ትልቅ አስተዋጽኦ ቢያደርጉ አቅም ያላቸው በጣም ይህን ጥሬን አቀርባለሁ። ለራሳችሁም እስቲ እግዚአብሔር እናመስግኑ። አባታችን ሆይ ብለን እንጸልይ። እግዚአብሔርን አመስግኖት ስራ ግሮ ድንቅ ነው በሉት። እግዚአብሔርን አመስግኖት